أونك ينك عندهنا أمارنا ندمي ولا كلنا من ناو كنبا. ኦርቶዶክስ አባባ መተታየበት ይሄን ማይፈልገው ደሙ የሚቀላው አረ ኦርቶዶክሱ የፋሽስት የብልጽግና መንግስት ተዋዶን ጠምዶ ይዟታል ግን ስሙን ቀይሮ ኦነግ ስለማይወደድ ኦዴድ ብሎ መጣ እንጂ ኦነግ ነው አባታችን በኩራት ሆነው ይሄንን ቃል ደግሞታል ምን አትሉኝ ይሄው ሃይማኖቴ ጋር የኔ ነፍስ ተወጣለች በሃይማኖት አንደራደርም ኦርቶዶክስ ምንድናት ሀገር ናት የተባለላት ናት لا هاجر والتانات مسسونات عمدنات عثرا سباتو هاجرات يتتوت سوا اني هاينت جبر اني فاتسمونو ويا دركاتشو يالو يا سيطان انات هويني تلماون استمرين تلماون نودوالن ميسترون جلتشلن ايمان وتم كامتا مجازات ايدل ما تجازو بلن نوجد አባታችን በ2002 ዓመተ ምህረትም እንዲህ ብለው ነበር የኢትዮጵያ ቤተክርስቲያን ስራቷም ህጓም የኦርቶዶክሳዊ ተዋህዶ ቤተክርስቲያን በሃይማኖት ድንበር የለም በሃይማኖት ጎጥ የለም አስቸኳይ መልእክት ለኦርቶዶክሳውያን በሙሉ ለጥምቀት ዝግጅት ማድረግ እንዳለብንና ባህላችንን በሰላም ማክበር እንዳለብን እናም ደግሞ በቤተክርስቲያናችን ላይ እየመጣ ያለ አንድ ነገር አለ እሱን የአባታችን መልእክት ሰሙ ትረዱታላችሁ በበዓለ ጥምቀቱ ዙሪያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ከዚያም በላይ ባለ ጥምቀቱ ዓለም አቀፋዊ እንደመሆኑ የተለያየ እምነት ተከታዮች የሆናችሁ ኢትዮጵያውያን ወገኖች ራሳችሁ የጸጥታው አስተናጋጆች የሰላም መሪዎች ሆናችሁ ቅድስት ቤተክርስቲያን በመታስተላልፈው መልእክት ተቀበላችሁ ባሉ በመወቀና በደመቀ መልኩ እንዲከበር በቅድስት ቤተክርስቲያን ስም ጥሪዬን አስተላልፋለሁ ከ140 ዓመታት በኋላ ለመጀመሪያ ጊዜ በጎንደር ጥምቀት በአደባባይ እንደማይከበር ተረጋግጧል ሃይማኖት ድንበሩ ከሥርዓት ወጥቶ ያልሆነ ሥርዓት ሲፈጠር ዚጋ ድንበር አለ ይባላል ያሩ አንድ ጀነራል በብዙጭ ጥረጥጋ እየደበደቡ ካህናቱን እናንተ ፋኖ ናችሁ ደምን የተመተማችሁትን የክህነት ጥምጣም አውልቃችሁ ከፋኖ ጋር አብራችኋቸው ሁሉ ሲል ማለት በመዝረፍ ቢዝቱባቸው አባቶች በአቋማቸውና በውሳኔያቸው በመጽናት ከጀነራሉ ቢሮ ወጥተው ሄደዋል ነገር ግን ቅዱስ ሲኖዶስ ሲያሳውቁ ነበር በጣም ብዙ ቆብ ያላወለቁ ራሳቸውን ሰይመው የሚጠሩ አሉና ቤተክርስቲያንም ከነዛ ጭምር ነው እና በጣም ብዙዎች ደግሞ ቆብ እንዳላወለቁ ቤተክርስቲያን ትናገራለች በእሷ ስምም በጣም ብዙ ነገር እንደሚሰራ ግልጽ ነውና ቅዱስ ጳውሎስ የሚነገረን ህግ እንዳለ ሁሉ ሴት ልጅ ተሸፋፍና መቀመጥ እንዳለባት በአውደ ምሕረትም ላይ ቆማ መስበክን እንደማትችል ቅዱስ ጳውሎስ በመልእክቱ 100 ጊዜ ተናግሯል ዜና ማትቤ ልጀምር ውዳሴ በትምህርተ መስቀል በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን የተወደዳችሁ የሲፕራቲው ቤተሰቦች ሁላችሁም በእያላችሁበት እንደምን ቆያችሁ እኔ ቸሩ መድኃኔዓለም የምትመሰገን ይሁን ደህና ነኝ እንግዲህ ዛሬም በጣም የሚያስገርም ቪዲዮዎችን ይዤ መጥቻለሁ እንግዲህ ብፁዕ አባታችን ከጥምቀት ጋር በተያያዘ በጣም ብዙ ወሬ እየተወራ ነው አሁንም አባታችን በኩራት ሆነው ይሄንን ቃል ደግመውታል ምን አትሉኝም ይሄው ሃይማኖቴ ጋር የኔ ነፍስ ተወጣለች በሃይማኖት አንደራደርም ኦርቶዶክስ ምንድናት ሀገር ናት የተባለላት ናት ለሀገር ዋልታ ናት ምሰሶ ናት አምድ ናት ይህ ታሪክ አይክደውም ዘመን ቢያስረጃትም ዘመን ቢጥላትም ዘመን ደግሞ ያነሳት እንደሰማችሁት ነውና እንግዲህ ጥምቀትን አታከብሩም ሲል የነበረው መንግስት አሁን ግን ምንም አማራጭ እንደሌለችው ቤተክርስቲያን እየሰጠችው ትገኛለች እና እኛም በአባቶቻችን ውሳኔ በጣም ደስ እያለን ነው የሚገኘው ምክንያቱም አባታችን እንደተናገሩት ቤተክርስቲያን የራሳ የሆነ ስርዓት አላት ብለዋልና ሁላችሁም እስቲ ደስ ይበላችሁ ቤተክርስቲያን የራሷ የሆነ ስርዓት አላት እያላችሁ ኮሜንት ላይ መጻፋችሁን አትርሱ ማንንም ሰው ሲገባ ይህንን ቪዲዮ ያንን ኮሜንት ያነባውና ቤተክርስቲያን የራሷ የሆነ ስርዓት አላት አባታችን
ሰዎችን በ2002 ዓመተ ምህረት እንዲህ ብለው ነበር። የኢትዮጵያ ቤተክርስቲያን ስርዓቷም ህጓም የኦርቶዶክሳዊ ተዋህዶ ቤተክርስቲያን በሃይማኖት ድንበር የለም፣ በሃይማኖት ጎጥ የለም፣ በሃይማኖት ጎራ የለም። አሁንስ ሃይማኖትም ከመጣ መገዛት አይደለም አትገዙ ብለን እናውጃለን። መገዛት ብቻ አይደለም አትገዙም እንላለን፣ ግን ግደሉ አንልም፣ ተገዳደሉ አንልም። ቤተ ክርስቲያን እንደሰማችሁት ነውና አባቶቻችን ከቤተ ክርስቲያን ስርዓት ውጪ ምንም ሊገዛን አይችልም ሲሉ እየተናገሩ ነው። እኛም በጣም ደስ ብሎናል። ምክንያቱም ቤተ ክርስቲያን የራስ የሆነ ስራ ስላላት በዛ መሰረት ላይ ነው የምትሄደው። በሁለተኛ ደረጃ ያዘጋጀውላችሁ ቪዲዮ እንግዲህ ከ140 ዓመት በኋላ ጎንደር ላይ ጥምቀት አይከበርም ተብሏል። እንግዲህ የአዲስ አበባው ሲገርመን በአላፋት ዝማሬም ተዝካላጁ ጃልሜዳ ተከልክሎ ነበረ። ጭራሽ አዲስ አበባ ውስጥም ጥምቀት አይከበርም ተባለ። ከዛ ደግሞ ወደ ጎንደር ሄዱና ከ140 ዓመት በኋላ ጎንደር ውስጥ ጥምቀት አይከበርም ሲል እንግዲህ መንግስት አውጇልና አምና ጎንደር ውስጥ እንዴት እንደተከበረ የጥምቀት በዓል ትዝ ይላችኋል። በአሁኑ እንግዲህ ምንም አልታወቀም። ከ140 በኋላ ጎንደር እንግዲህ በጥምቀት አደምቂም ስትባል ከመንግስት ትእዛዝ ወጥቶባታል። አባቶቻችን ግን አሁንም ቢሆን እየተናገሩ ነው። የጉድ ቀን አይመሽም ይላሉ አባቶቻችንና ቤተክርስቲያን ወይ ምን ነው ተረበሽ ዚል ዘማሪ ዋዝሟል። እውነቱን ነው፣ ምን ሆነ እንደተረበሽሽ ባናቅም፣ ነገር ግን አሁንም ቢሆን የአባቶቻችንን ውሳኔ እየጠበቅን ነው። ለዛሬ ያዘጋጀውላችሁ ቪዲዮዎች እነዚህ ይመስላሉ። በእነዚህ ዙሪያ የምንማር ነው የሚሆነው። ለዚህ ዩቲዩብ አዲስ ሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉን ሰብስክራይብ በማድረግ ሁሌ የምለቃቸው ቪዲዮዎች ማግኘት ትችላላችሁ። ሁላችሁም ቪዲዮን ከመጀመራችሁ በፊት ላይክ ማድረጋችሁን አትርሱ። ይቀጥል። አባታችን የብፁዕ አቡነ አብርሃም መልእክት ሁላችሁም የሰማችሁ ኮፒ ሊንክ ሼር እንድታደርጉት እጠይቃችኋለሁ። ከሃይማኖቴ ጋር የኔ ነፍስ ትወጣለች። በሃይማኖት አንደራደርም። ኦርቶዶክስ ምንድናት? ሀገር ናት። ደግሞ ጥምቀት መጣ፣ ኦርቶዶክስ አብባ የምትታይበት። ይህን የማይፈልገው ደሙ የሚቀላው ጸረ ኦርቶዶክሱ የፋሽስቱ የብልጽግና መንግስት ተዋህዶን ጠምዶ ይዟታል። አባቶቻችንም እያስጨነቁ ይገኛሉ። በጥንቃቄ ተከታተል። የተዋህዶ ልጅ ኦርቶዶክስ ምንድናት? ሀገር ናት የተባለላት ናት። ለሀገር ዋልታ ናት፣ ምሰሶ ናት፣ አምድ ናት። ይህ ታሪክ አይክደውም። ዘመን ቢያስረጃትም ዘመን ቢጥላትም ዘመን ደግሞ ያነሳታል። ቤተ ክርስቲያን የራሷ ነፃ መድረክ ፈላጊ ናት። ሁሉም ያም ይህንን አድርጊ ይህም ይህንን አድርጊ ስላላት እየተጎተተች የተባለችውን የምታስተናግድ አትሆንም አይደለችም። ክፉውን ክፉ፣ በጎውን በጎ፣ መልካሙን መልካም፣ መልካም ያይደለውን መልካም አይደለም ብላ ለማስተላለፍ የራሷ ህግ አላት፣ የራሷ ስርዓት አላት፣ የራሷ መንገድ አላት። አሁን የቀረው በልውጡ ብሎ የመረካከብ ስራ ነች ቤተ ክርስቲያን የቀራት። ይህን ደግሞ ቁሞ የሚያየልም። ከሃይማኖቴ ጋር የኔ ነፍስ ትወጣለች። በሃይማኖት አንደራደርም። ስለዚህ ሁላችንም በያለንበት ልንሰራው የሚገባንን እንስራ። በሃይማኖታችን ድርድር አናውቅም። አባታችን ቃልዎት ያሰማለን። እንደተመለከትነው የአባታችንን መልእክትና እውነት ነው። ቤተክርስቲያን እዚህ ድረስ የደረሰችው ከክርስቶስ እጭ ማንም ሊገዛት አይችልም፣ ማንም አድጊ ያደረጋትን በሙሉ ልታደርግ አይችልም። እና አባታችንም እንደተናገሩት ነው የእሳቸው ነፍስ ብቻ ሳይሆን እኛም ነፍስ አብራ ትወጣለች። ምክንያቱም ቤተክርስቲያን የሁሉም ነገር መጨረሻ ናት ስንል እንናገራለን። እና ቤተክርስቲያን ሀገር ተብላ እስከተጠራሽ ድረስ ማንም ቢሆን በስርዓቷ ውስጥ መግባት አይችልም። የጥምቀትንም ባህል ቢሆን በክብረት ደምቀን እናከብራለን ብዬ አስባለሁ። ደስ ይበላችሁ። እስኪ እነዚህን ቪዲዮዎች አይተን እንመለስ። የምትመለከቱት አሁን ይሄ ቤተ ዲያብሎስ ነው። ይህ የሰይጣን አምልኮ መፈጸሚያ ቤት ነው። ክርስቶስን ክደናል፣ ሰይጣንን አንግሰናል፣ ዲያብሎስ አምላካችን ነህ ብለው ቃል ኪዳን የሚገቡበት ቤት ነው። አስራ ሰባቱ ሀገራት የጠጡት ጽዋ እንዲህ አይነት ግብር እንዲፈጽሙ ነው እያደረጋቸው ያለው። ተመልከቱ። እነዚህ ደግሞ የምትመለከቷቸው በተለያየ ጊዜ የተለያየ ሙዚቃ ክሊፕ ያወጡ ዘፋኞች ናቸው። አጠቃላይ መልእክታቸው ምንድን ነው የሚለው? የሰይጣን እናት ሆይ ነይ፣ ጨለማውን አስተምሪን፣ ጨለማውን እንወደዋለን፣ ሚስጥሩን ግለጭልን፣ ዲያብሎስ አንተ ምርጫችን ነህ
በህይወታችን ንገስ እያሉ በክሊፖቻቸው የተቀሰቱት የአመጽ ድምጽ ነው። ደሴት ነች አሜሪካን ሀገር ውስጥ የምትገኝ። እንግዲህ ከ17ቱ ታላላቅ ሀገራት አንዷ አሜሪካ እንደሆነች ከግብሯ ይታወቃል። የባቢሎን ድምጽ መሆኗ አሁን ስለተገለጠ በመሪነት ከመነሱ ከ17ቱ ሀገራት አንዷ እሷ እንደሆነች ይገለጣል። እቺ ደሴት በዛ ውስጥ ነው የምትገኘው። ነገር ግን 8 ሰዓታት ብቻ በፈጀ መቅሰፍት ተመታች፣ ነደደች፣ ተቃጠለች። ከዛ ውበት ወደዚህ አመድነት ተቀየረች። ድንገት ሁሉ ነገር እንዳልነበረ ሆነ። በዛች ከተማ ውስጥ ይገኙ የነበሩት ሁሉም ሀገር ሰላም ነው ብለው ነበረ ያሉት። ነገር ግን ድንገት ሁሉ ነገር መጣባቸው። ከፍተኛ ፍጥነት ያለው እሳት መጥቶ ከተማዋን አጠፋት፣ በላት፣ ብዙዎችን አቃጠለ። ሌሎቹ ሸሹ። አንዳንዶቹ በደመ ነፍስ ባህር ውስጥ ገቡ። እግዚአብሔር ኃያል ነው። እግዚአብሔር ማንንም የሚቋቋምም የለም። እግዚአብሔር ታዋቂ ነው፣ ለጽድቅ ይዋጋል። በሱ እግር ስር መሆን፣ ትእዛዙን መፈጸም፣ ለህጉ መገዛት ነው ሁላችንንም ነጻ የሚያወጣን። እንግዲህ እቺ ከተማ ታሪክ ሆና አልፋለች። በሞደርን አሜሪካን ሂስትሪ በተፈጥሮ አደጋ እንደዚች ከተማ የወደመ የለም። ታሪክ ሆና አስተምራን አልፋለች። እንደዚያንም መከራ ለምን ሚደርስባችሁ ይመስላችኋል? በብዛት ያው አምላካችን ጳውሎስ እንደነገረን ነው በመልእክቱ ላይና በጣም ብዙ ኃጢያት ባለችበት እግዚአብሔር ጸጋ ትበዛለች። ነገር ግን እግዚአብሔር ጸጋ ትበዛለች ብለን ኃጢያትን መስራት የለብንም ሲል ቅዱስ ጳውሎስ በጣም ደጋግሞ ተናግሮ ነበርና ይሄንን ሁሉ መከራ የሚያወርድባቸው ትዝላቸዋል። በብራዚል ላይም በጣም ብዙ መቅሰፍት ደርሶ ነበርና ሰይጣንን እስከማምለክ በአደባባይ ስለሱ ሲመሰክሩ ነበር። ነገር ግን ከሰዓታት በኋላ እግዚአብሔር ቁጣ በእነሱ ላይ ወርዶ ነበር። ያ ሁሉ ግን የደረሰባቸው ለራሳቸው ሲሉ ነው ብዬ አስባለሁ። ለኛም ምልክት ነው እንድንጠነቀቅ፣ ንስሐ እንድንገባ፣ ለነሱ ደግሞ ትልቅ ትምህርት ነው ብዬ አስባለሁና ሁሌም ቢሆን መምህራችን እንደነገሩን እግዚአብሔር ለጽድቅ ተዋጊ ነው ብዬ አስባለሁና እንደዚህ አይነት ቤት ውስጥ ያለን በሙሉ ወተን ነቅለን በቤተክርስቲያን ውስጥ መሰብሰብ አለብን ብዬ አስባለሁ። የኢትዮጵያ ቤተክርስቲያን ስርዓቷም ህጓም የኦርቶዶክሳዊ ተዋህዶ ቤተክርስቲያን በሃይማኖት ድንበር የለም፣ በሃይማኖት ጎጥ የለም፣ በሃይማኖት ጎራ የለም። የሃይማኖት ድንበሩ በስርዓት መሄድና በስርዓት መመላለስ ብቻ ነው። የሃይማኖት ድንበሩ ከስርዓት ወጥቶ ያልሆነ ስርዓት ሲፈጠር ዚጋ ድንበር አለ ይባላል። ከዚህ በተረፈ አገር ባህር ማዶ ወዲህ ማዶ ወዲያ ማዶ የሚል አይገድበውም። የኢትዮጵያ ቤተክርስቲያን ስንል ጥንታዊነቷን፣ የክርስትና ደሴትነቷን የኢትዮጵያ ቤተክርስቲያን ስንል ዛሬ አማኞች ሳይበዙ የመጀመሪያዋ ክርስቲያን በቅዱስ መጽሐፍ የታወቀችው ለማለት ነው። ስለዚህ ይህንን ታሪካዊ እምነታችንን አባቶቻችን ጠንቅቀው ያወረሱንን እንደ እግዚአብሔር ፈቃድ ይዘነው እንጓዝ፣ ተጠያቂዎች እንዳንሆን ነው። ኦነግ የነገሰ እንደሆነ አማራን እንደሚበላ ሁላችንም እናውቅ ነበር። እግዚአብሔር ምስክር ነው። አሁን የነገሰው አሁን መንግስቱን የተንቆራጠጠው ወንበሩን የያዘው ኦህዴድ አይደለም፣ ኦነግ ነው። ይሄንን ታውቃላችሁ፣ ይሄን ታውቃላችሁ ሁላችሁ። ግን ስሙን ቀይሮ ኦነግ ስለማይወደድ ኦህዴድ ብሎ መጣ እንጂ ኦነግ ነው። ስለዚህ ኦነግ አሁንም ከኢትዮጵያ ላይ እስካልተወገደ ድረስ የአማራ ደም አይቆምም። አሁን ያየነው ቪዲዮ ትንሽ ያስደነግጣል ብዬ አስባለሁ እና በአባቶቻችን ይህ ነገር እየበዛ መጥቷል ብዬ አስባለሁ። ነገር ግን
ቅዱስ ሲኖዶስ ያሳውቁ ነበር በጣም ብዙ ቆብ ያለውለቁ ራሳቸውን ሰይመው የሚጠሩ አሉና ቤተክርስቲያንም ከነዛ ጭምር ነው ተዝካላቸው ለጥምቀት እንኳን አይከበርም የተባለው አቡነ ሉቃስ የማይሆን ንግግር ተናግሯልና መንግስት ስለተሰደው ጥምቀት ልታከብሯችሉ ምክንያቱም መንግስት ነው አከበራችሁም ሲል ነው መንግስት የጥምቀትን ባል ከለከለ የተነሳው እና በጣም ብዙዎች ደግሞ ቆብ እንዳለውለቁ ቤተክርስቲያን ተናገራለች በሷስም በጣም ብዙ ነገር እንደሚሰራ ግልጽ ነውና አንዳንድ አባቶችም ደግሞ አሉ ከሃይማኖት ወጥተው ስለ ፖለቲካ የሚናገሩና ይሄንን እንዴት ታዩታላችሁ? በእናንተ ዘንድ ምን አይነት ተቀባይነት አለው? አንዳንዴም ሃይማኖት ውስጥ ኖር ከዘር መዝጋት አለብን ዘር ውስጥም ከሆነም ከሃይማኖት መዝጋት አለብን በያስባሉ አንዱ መምረጥ አለብን እንጂ ምናወላውል ከሆነ ለኛም ጥሩ አይደለም በያስባሉና ለእንደዚህ አይነት አባቶች ምን አይነት አስተሳሰብ አላችሁ ወይ ምን አይነት መልእክት አላችሁ ኮሜንት ላይ አሳውቁኝ። ጌታችንና መድኃኒታችንን አይሁዶች አንድ የተናገሩት ነገር ነበርና በአጋንንት ስም አጋንንት ያወጣል ይላሉ በደንብ ሲሰድቡት ነበር ሲሰናከሉበትም እንደነበር የታወቀ ነውና ሴት ልጅ ግን እንደዚህ አይነት ህግ አላት። በመጽሐፍ ቅዱስ ላይ ሁላችንም ስለ ሴት እንግዲህ በጣም ብዙ ነገር እንደተጻፈ እናቃለን በጣም ብዙ ክብር አላት እነ ሊዲያንም እናቃለን ከአዲስ ኪዳን ውስጥ ከብሉይ ኪዳን ደግሞ እነ ሳራን እነ ሐናን በጣም ብዙ መጠቅሳቸው ሴቶች አሉ አረማመዳቸው ሁሉ ከእግዚአብሔር ጋር የነበሩና
ያው ሰለሞንም እንደተናገረላችሁ መልካም ልባሞች ሴቶች አይጠፉም። ነገር ግን ቅዱስ ጳውሎስም የነገረን ህግ እንዳለ ሁሉ ሴት ልጅ ተሸፋፍና መቀመጥ እንደለባት በአውደ ምሕረትም ላይ ቆማ መስበክን እንደማትችል ቅዱስ ጳውሎስ በመልእክቱ 100 ጊዜ ተናግሯልና እንደዚህ አይነት ስርዓቶችስ እንዴት ናቸው? በክርስቲያን አስተምሮስ እናቃለን ሴት ልጅ ተሸፋፍና ተቀመጣለች ክብሯ ምሱ እንደሆነ መጻፍ ይነግረናል። እና በአውደ ምሕረት ላይ ሞታ አታገለግልም አትሰብክም። ፕሮቴስታንት ዓለሙስ ደግሞ አሁን እንደተመለከት ነውና እናንተስ ምን ታስባላችሁ? አጋንንትን ያውጡ ነገር ግን መንፈስን ሁሉ መመርመር አለብን። እንደተናገረው ነው መናፍስት ከእግዚአብሔር እንዳልሆኑ መንፈስን ሁሉ እንድንመረምር ታዘናልና አጋንንት ማውጣቱን ያውጡ ነገር ግን ሴት ልጅ በዚህ ስርዓት ውስጥ መጓዝ መቻል አለባት ወይ የሚለውን እንድታስቡ ነው። በመጨረሻ መዘጋጀውላችሁ ቪዲዮ ከ140 ዓመት በኋላ ጎንደር ውስጥ ጥምቀት አይከበርም ተብሎ ነበርና ይሄንን መረጃ ማን እንደወጣው ሙሉ ቪዲዮን አዘጋጅቼላችኋለሁ ሰምተን እንመለስ። ከ140 ዓመታት በኋላ ለመጀመሪያ ጊዜ በጎንደር ጥምቀት በአደባባይ እንደማይከበር ተነግሯል። በ1880ና በ1881 ጎንደር በደርቡሾች መወረሯን ተከትሎ የጥምቀት በዓል ሳይከበር መቅረቱ የታሪክ መዛግብት ያስረዳል። እንሆ ከ140 ዓመታት በኋላም ዘንድሮ ኢትዮጵያ ላይ የነገሰው አፓርታይድ ስርዓት በድሮን ጭምር ከተሞችንና ሲቪሎችን እየጨፈጨፈ ካህናትና ምዕመናን እየገደለና አብያተ ክርስቲያናትና ታሪካዊ ቦታዎችን እያወደመ በመሆኑ ከዚያም አልፎ ኢታማዦር ሹም ህዝብ በተሰበሰበበትና በጠረጠርነው ስፍራ ሁሉ ድሮን እንጠቀማለን በማለት በግላጭ በአደባባይ የመናገራቸው የጎንደር ካህናትና የአገር ሽማግሌዎች በዓሉ እንደወትሮ በአደባባይ አይከበርም ብለዋል። የህዝብን እልቂትና ስቃይ ለማስቀረት ዘንድሮ በዓሉ ሃይማኖታዊ ስርዓቱን ጠብቆ በየአጥቢያ አብያተ ክርስቲያኑ እንዲከበር ሲሉ ወስነዋል። በዚህ የተበሳጩት የአገዛዙ ሹሞች በትናንትና ሁለት ውሳኔውን ተከትሎ ለምን ይህን ወስናችሁ በማለት ካህናትንና የሃይማኖት አባቶችን ሲያዋክቡ መዋላቸው ታውቋል። ከተማዋን በኮማንድ ፖስት እንመራለን ያሉ አንድ ጀነራል በብስጭት ጠረጴዛ እየደበደቡ ካህናቱን እናንተም ፋኖ ናችሁ፣ ለምን የጠመጠማችሁትን የክህነት ጥምጣም አውድቃችሁ ከፋኖ ጋር አብራችሁ አትወግዱም እስከ ማለት በመዝለፍ ቢዝቱባቸውም አባቶች በአቋማቸውና በውሳኔያቸው በመጽናት ከጀነራሉ ቢሮ ወጥተው ሄደዋል። እንደተመለከታችሁት ነው መጀመሪያ ቪዲዮአችን ስንጀምር አባታችን አንድ ነገር ተናግረው ነበረ። እሱም ምንድነው ይህን ታልፋለሽ ደማችንም ዘይፈሳል እንጂ ቤተክርስቲያን ከስርዓቷ ጭራሽ አትሆንም ሲባል ነበርና አዎ በጣም ከባድ ነው ብዬ አስባለሁ ለቤተክርስቲያን ይሄ ነገር። አባቶቻችንም ቢሆን ሙሉ ስብሰባውን እስከማቋረጥ ነው የደረሱት። ምንም የማንገራገር ስሜት እንኳን አልሰማባቸውም እና እንዲሁም አቡነ አብርሃም ከውይይቱም አልፎ በጣም ተናደው ስለነበረ ይህንን ንግግር ተናግረው ነበረ። ይህንን ስሙት። ሃይማኖትም ከመጣ መገዛት አይደለም አትገዙ ብለን እናውጃለን። መገዛት ብቻ አይደለም አትገዙም እንላለን፣ ግን ግደሉ አንልም፣ ተገዳደሉ አንልም። ቤተ ክርስቲያን ቃሏ ስላልሆነ አትገዙ ግን ትላለች። አሁን ግን ግራ የሚያጋባው በትናንትናው ዕለት ለበዓለ ጥምቀቱ የተሰየመው አብይ ኮሚቴ ከከተማ አስተዳደሩ ጋር ከሚመለከታቸው የጸጥታ ኃላፊዎች ጋር ከታላላቅ ባለስልጣናት ጋር ውይይት አድርጓል። በውይይቱም ውስጥ ይህ ከባድ ፈተና ሁልጊዜም እየተነሳ እንዳለና አሁንም በዓለ ጥምቀቱን ለማክበር ቅድመ ዝግጅት ቤተክርስቲያኒቱ እንዲህ አይነቱን ለጌታ እንድታወግዝ የራሷን መልእክት እንድታስተላልፍ በመንግስት በኩል አቋም ተይዞ እንደተነገረው ሪፖርት አቅርቦልን፣ ከዚህ ላይ ቆም ብለን ልናስብ የሚገባው ቤተክርስቲያን የራሷ ነፃነት አላት። ቤተክርስቲያን የራሷ ክብር አላት። ቤተክርስቲያን የራሷ ነፃ መድረክ ፈላጊ ነች። ሁሉም ያም ይህንን አድርጊ ይህም ይህንን አድርጊ ስላላት እየተጎተተች የተባለችውን እንደወደደ ደግሞ እንደወደደ ፍላጎቱን ምኞቷን ምኞቱን እንድትፈጽምለት የሚጎትታት ቤተክርስቲያን ኑራን ማታውቅም ወደ ትትም ልትኖር አልገባ። እኔም ደግሞ ለእኔ የመጀመሪያውም የመጨረሻውም ህይወቴም ማንነቴም ክብሬም ቤተክርስቲያኔ ስለሆነች እሷ ስትደፈር ዝም አልልም፣ እናገራለሁ። የመጣውንም ለመቀበል በጸጋ ዝግጁ ነኝ። እንደ ግል አስተሳሰብ እንደ ቤተክርስቲያን መሪነቴ ችግር ካለዚህ ቤተክርስቲያን ቤተ ጠቅላይ ቤተ ክህነት ውስጥ ከዚህ ቀደም በሰፊው ስለተነጋገርን ነው ዛሬ በይፋ የምናገረው። ችግር ሲኖር ንገሩን፣ እኛ እናርማለን፣ እኛ እናስተካክላለን። አላስፈላጊ እርምጃ አትውሰዱ ብለናል ለመንግስት፣ በሰፊው ተነጋግረናል። ትናንትና ግን ከቤተ ክህነት የሚወጣው በሙሉ ይፈተሻል። ዛሬም ከቤተ ክህነት የሚወጣ መኪና በሙሉ ይፈተሻል። የሚገባ ግን አይፈተሽም።
يميقبون من البات ينعزبن يوتي فتشو يوانال يمنقست وطادروش جن اي فتشو سلازي عندو ليلانا غريزو قبتو سيوات فتاشو ليلانا غريزو التبلو يبيتا كريستياني تواسمن ناكبر بيوارد منو هلافيو من دن يتفلقو سكبيتا كريستيان من دن يوطاو مدفنو مساريانو أكفى فاينات بيتا كريستياني تو أتتامنم هند سمواتشوز نوياو بمتش أرسام أباتاتشن هند تناقروت كبيتا كنت ميوت عمكينا هلو يتفتشنو نگر گن وزی مالوست منم نگر وست بیگن یا زورو زورو بیت کرستالی لمان لکه کنو بیاس وارلو نگیری میکنی ات تا توب باتالو بیت کرستال منم نگر ات تادر گی بیت بال یوان میکنی ات از فلگوال منگست سوال لمکسس نه تیر آنم بیونی نیال لمکسس بگذی ابر فیت یال فون من نت آچن نم فلگو انم بیت کرستالم لمکسس منگست یوان نگر یه فلگانو نگر گن بیت کرستال منم لیگنی باتال چالم انم باتوش میکنی ات سوتون سیگوم یه تفتش هنو نگر گن اند نگری زو بیگ با وی بی اسکم تو باچو زورو زورو بیت کریستیان سملیات افونو نه منم ماینات مرجابی و تا مانم باهم ناتون یا با تو چاچنن نام ناتوالن سلزی بازیش مسالات لی مصنعت هر لبن بیاس وارلو نه کازار ویدیو باتام بزن گروچن به تمارا چوته سفادر گلو تم کاتن گری آندو لک آنی کردم سلزی هول لاتنم کا با تو چاچنن میمت آون ملکت به مکابل تعداد دلو آن لمبلوال گلسنو سلزی میمت آن نگر هلو باز اگان کابلال این یاگن نه هنوم دول تم کتوال مزگاجی هر لبن بیاس وارلو نه تیم که تنم باحال که ولی کم باحال نکورال لذاری از گاجو لاتش ویدیو چین نزین مسلالو این دو داداش چو تصفح درگالو لذیتی وادیسی آناچو چانالو سابسکرایب مادرگ ولی ملک آچون ویدیوش مانگی چلال لاتشو لایک مادرگ آچون آترسو کامنت ماسکامت آچون آترسو اسکاونا برایشی سلک وی آچو همه سگنالو چارم کوی حسين عمات بيل جمر وداسي هتمهر تمسك البس ما سداسي